በወልዲያ ከተማ በዓለም ባንክ በማህበረሰቡና በመንግስት ትብብር የተሰሩ 41 የተለያዩ ፕሮጀክቶች ተመርቀው አገልግሎት መስጠት ጀመሩ። ፕሮጀክቶቹ ከ142 ሚሊዮን ብር በላይ ወጪ የተደረገባቸው ሲሆን ለማህበረሰቡ የረጅም ጊዜ ልማት ጥያቄ ምላሽ የሚሰጡ መሆናቸውንም ከተማ አስተዳደሩ አስታውቋል። ባላለምዬ ዝርዝር ዘገባ አለው። زريان يكبب التراروشنا والتاقب بعمل كامدرو والدي اكتما يودا في تسفاو شوابيهونم اهول لي لغور فادغانا لتلا يوچكروش تغالا جادر غواتال ين چكر مكانسي مياسچلونا بمهابر سوزند كفتن يلما تنائي ملكا مستدادر تياكيوش يالواتشون يمسر تلما تاو تاروشنا مهابر اي تاقواما قمبتو لغل قلوت كفت مادرغون يكتما استدادرو كتمانا مسر تلما تممري علافي اتوار راجي مرقل سوال وزيامت ودا سلاسا عدس پروجكتوشن አስራንድ ጥገናዎችን በድምሩ 41 ፕሮጀክቶችን በክልሉም በከተማ አስተዳደሩም በዩአይዲፒ እና በነን ዩአይዲፒ በሚባሉት በጀቶች በአጠቃላይ በ162 ሚሊዮን ብር አካባቢ ይገመት 41 ፕሮጀክቶችን ለመስራት ታቅዶ ነው የነበረውና እነዚህን ፕሮጀክቶች 100% የተጠናቀቁበት ሁኔታ ነው ያለው። እነዚህ ልማቶች የበርካታ አመታት ጥያቄዎቻቸው መሆኑን ላባራ ሚዲያ ኮርፖሬሽን አስተያየታቸውን የሰጡት የከተማው ነዋሪዎች ጥያቄያቸው ምላሽ በማግኘቱ ደስተኛ መሆናቸውን ተናግረዋል። ቀደም ሲል ድልድዩ ከመሰራቱ በፊት በታች ዙረን ይሄኛው ስለማያስኬድ ቆሻሻ የተጣለበት ጎርፍ ሲመጣ በጣም ችግር ስለነበረ በታች ዙረን ነበር የምንሄድ የነበረው። አሁን ግን ይሄ ድልድይ ከተሰራ ጀምሮ 400 አባወራ የምንሆን ሰዎች ለቤተክርስቲያንም ወፍጮ ቤትም የተለያዩ አገልግሎቶችን ለማግኘት በድልድዩ ተጠቃሚ ሆነናል። አሁን ይሄ መንገድና ተፋሰስ በመሰራቱ አንደኛ በጎርፍ ችግር ቀርፎልናል። ሁለተኛ ትራንስፖርት አለመኖሩ ነበረ። አሁን ትራንስፖርት እየመጣልን ያው ይሄንን ችግር ቀርፎልናል። ያካቢ ያው በፊት በጣም ችግር ነበረን። ሌላው ተው የታመመ ሰው ይዞ ለመውጣት ምናምን አምፖላስ አይገባል። ተሽከርካሪዎች በአጠቃላይ ለታመመ ሰው እንኳን ማስገባት በጣም ከባድ ነበር። አሁን ግን አልহামዱሊላ ተቃሉልና ደስ የሚል ነው። የኮብልስን ሳይሰራ ጭቃም ነበረ ቆሻሻም ነበረ። ያን ቆሻሻ በስራ ዘመቻ ለማጽዳት ፈከክር ነበረ ጠብም ነበረ። አሁን ግን እግዚአብሔር መስከን ተፋሰስ ተሰርቶ ኮብልስቶን ተሰርቶ አይደለም ተረግጠው ባይናችን ስናየው የሚያስደሳ ስራ ተሰርቷል። የወንዝ ጀሪካ እየተሸከመ አቅመ ደካማይቱ ያው በቃ በመርኩዝ እየሄደ አህያለለው ሰው ጀሪካ እየተሸከመ ህፃኖቹም ሁሉም ወንዝ ነው ስለተጠቀመ ይኖር ነው። አሁን ግን በጣም እናመሰግናለን። የተሰሩ ፕሮጀክቶች ዘላቂና ቀጣይነት እንዲኖራቸው ተገቢውን ጥበቃና እንክብካቤ እንደሚያደርጉም ነዋሪዎቹ ሐሳባቸውን ገልጸዋል። እንደ ተደሰት ነው ደግሞ ግደታ ተንከባከበ ማያዝ የኛ ግደታ ነው። አካባቢው ለራሳችን ስንል እንዳይሸተን ልጆች ህመም እንዳይወርቁ ሽማግሌዎች በሽታ ላይ እንዳይወርቁ ጽዳት ነው የሚያስፈልገው። እያጸዳነ በኬሻ እያደረግነ የራሳችን ማለት ነው ራሳችን ምን ጥለውም በኬሻ እያደረግነ መኪና ላይ የሚመጣ ከዚያ የተጫነ ወደ ቆሻሻ መጣያ ቦታ እንዲጣል ይሁን። ምንም ይሁንም ከአደጋ መጠበቅ ከቆሻሻ መጠበቅ የኛ ስራ ነው። ግዴታ ተሰርቷልና ደሞ ቀጣይም ደሞ ቢፈርስ ደሞ ነው ስመቱ ሰርታን ምን ነገር የለንም። እኛ ራሳችን ከአሁን በኋላ ተረክበን የኛ ነው ብለን ስራችንን እንቀጥላለን የሚል ነገር አለኝ። በተለያዩ ችግሮች ውስጥ ሆነን የተወሰነም ቢሆን የማህበረሰቡን የልማትና የመልካም አስተዳደር ጥያቄዎች ለመመለስ ጥረት እያደረግን ነው ያሉት የወልዲያ ከተማ ተቀዳሚ ምክትል ከንቲባ አቶ ድባል አብራሪ ማህበረሰቡ ለልማት እያደረገ ያለውን ተሳትፎ አጠናክሮ እንዲቀጥል አሳስበዋል። ካሁን በፊት በቅደም ተከተል የተቀመጡ ቅድሚያ የሚሰጣቸው ፕሮጀክቶች ተመርጠው የተከናወኑ ልማቶች ናቸው እና የህብረተሰቡ ይጅምር ተሳትፎን ሱም ማጠናከርና በቅድ መምራት ያስፈልጋል። ስለዚህ ገንዘብ ያለው በገንዘቡ ሐሳብ ያለው በሐሳቡ ጉልበት ያለው በጉልበቱ እነዚህን ወሳኝ አቅሞች ወስደን የራሳችንን ማቅም ተጠቅመን ከተማችንን ከፍ ማድረግ አለብን ብለን ነው በ2016 አስበን የተንቀሳቀስን ያለን። የዓለም ባንክ በክልሉ ባሉ ከተሞች ፕሮጀክቶችን በጊዜ በጥራትና በአስፈላጊ ወጪ ተናቀቃቅም ማሳደጉን የአማራ ክልል ከተሞች መሰረተ ልማት ቢሮ ምክትል ቢሮ ኃላፊ አቶ ስሊማን እሸቱ ገልጸዋል። ወልዲያ ከተማ ከጦርነት ማግስት የማህበረሰቡን አቅም አሰባስቦ ወደ ልማት መግባቱ አበረታች ነው ያሉት አቶ ስሊማን ቢሮው በቀጣይ የሚያደርገውን ድጋፍ አጠናክሮ ይቀጥላል ብለዋል። በአሁኑ ሰዓት ከ680 በላይ ከተሞች በእኛ ክልል ውስጥ አሉ። ስለዚህ በተለይ ትልልቅ ከተሞችን የልማት ጋፕ ያላቸውን የመልካም አስተዳደር ጥያቄ ሰፋ ብሎ የሚታይባቸውን ከተሞች በስፋት እንደግፋለን እኛም ማለት ነው። አንዱ ዓለም ባንክን አጠናክሮ መቀጠል ነው። አጠቃላይ እንደ ቢሮ ለመደገፍ የባለሙያ ድጋፍ ለመስጠት ትሬኒንጎችን ለመስጠት አጠቃላይ እንደ አይነት ከተሞች ላይ ስራዎችን ለመስራት ከመቼውም ጊዜ በላይ
በደንብ እንሰራለን ብለን ነው የምናስበው። በተሰሩ ፕሮጀክቶች ከ1400 በላይ ዜጎች በጊዜያዊ ስራ እድል ተጠቃሚ መሆናቸውን ከዞኑ ከተማና መሰረተ ልማት መምሪያ ያገኘነው መረጃ አመላክታል። የመሰረተ ልማት ስራዎችን በመጠበቅ አካባቢያቸው ውብና ጽዱ እንዲሆን የበኩላቸው እንደሚወጡ በዋግምራ ብሔረሰብ አስተዳደር ያምደወርቅ ከተማ ነዋሪዎች ተናገሩ። ለነዋሪዎቿ ምቹ የሆነች ከተማ ለማድረግ እየሰራ መሆኑን ከተማ አስተዳደሩ አስተውቋል። ዝርዝሩን ሰለሞ ደሴ ያቀርባል። በዋግምራ ብሔረሰብ አስተዳደር ያምደወርቅ ከተማ በ2013 ዓመተ ምህረት የከተማ አስተዳደርነት አግኝታለች። በከተማ አስተዳደሩ ከ33000 በላይ ነዋሪዎች ይገኛሉ። ከተማዋን ለነዋሪዎች ውብና ጽዱ ለማድረግ በርካታ ስራዎች እየተሰሩ መሆኑን ከከተማ አስተዳደሩ ያገኘነው መረጃ ያመለክታል። ነዋሪዎቹ አምደወርቅ ከተማ አስተዳደር ከሆነች በኋላ የውስጥ ለውስጥ መንገዶች፣ የጎርፍ ማፋሳሻ ስራዎች እየተሰሩ መሆናቸውን ይናገራሉ። ከወጣቶች ስራ እድል ፈጠራ ጋር ተያይዞ ከዚህ ከከተማ ውስጥ አውስ ኮብልስቶኖች የካናል ስራዎች ጋር ተያይዞ ጥሩ የተሰሩ በተለይ ከግሪን ኤሪያ ጋር ተያይዞ አሉ። 16 ግሪን ኤሪያዎች አሉ በከተማው ታጥረው ውሃ እየጠጡ ለየት ያለ ስራ ያለው እሱ ነው። ወጣቱ እየተደራጀ በቂ ገንዘብ እያገኘ ወደ ንግድ ለውጥ እየገባ ነው። ይሄ መስተዳደር ተሆነ ወዲህ ነው የሆነው። መንገዳችን ውሃ እየበላንን የነበረውን ይኸው እየሰሩልን ነው። ከተማ ውስጥ ለውስጥ መንገዶች በካናል ደረጃ ፈሳሽ እየተደረገለት እየተሰራ ይገኛል። ሁለተኛ ተባዞና ቦዞ ነው የነበረው የችግኝ ተከላ በየአቅጣጫው በየቀጠናው እየተተከለ ነው ያለው። ነዋሪዎቹ የከተማዋ እድገት እንዲፋጠን ማህበረሰቡ የበኩሉን አስተዋጽኦ ማድረግ እንዳለበትም ገልጸዋል። የተሰሩ የልማት ስራዎችን መንከባከብ፣ የውሃ ማፋሰሻ ድቾችን መክፈት፣ ችግኞችን መትከል፣ ተንከባክቦ ማሳደር፣ ከተማውን ውብ ጽዱ እንዲሆን ማድረግ ከማህበረሰቡ ይጠበቃል። ከመንግስት ደግሞ በከተማው በተቀመጠው ፕላን መሰረት የተሻለ ለከተማው ምቹ የሆነ ለንግድ ማህበረሰቡ ምቹ የሆኑ ግንባታዎች እየተገነቡ የሆቴል አገልግሎቶች፣ የአልጋ ቤት አገልግሎቶች እንዲሰጡና በፕላኑ መሰረት የተሻለ ከተማ እንዲሆን አሁንም ደግሞ ልማት ወደ በኋላ አይልም እንዲያለማ እንፈልጋለን። እናለማለን መንግስት ጎን ሆነን መንግስት በበቃው ነገር ይቅረብልና እኛም የተባልነውን እናሳካለን። አሁን ቀጣይ ይሰራሉ ብለን የምናስባቸው አንደኛ መንገድ ነው። ሌላ የገበያ አዳራሽ በከፍተኛ ደረጃ ይኸው በየቦታው ተልኮትኩሶ ተንኮትኩቶ ያለው ገበያዎች በገበያ አዳራሽ ቢሰጡ በገበያ አዳራሽ ቢለሙ የተሻለ ግብይት ይፈጠራል ብዬ አምናለሁ። ያምደወርቅ ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ ያሉ ወዳጅ የስራ እድል ፈጠራ፣ የጎርፍ ማፋሰሻ ካናሎች፣ የአረንጓዴ አሻራ ስራዎች በከተማ አስተዳደሩ እየተሰሩ ያሉ ስራዎች ናቸው ብለዋል። ያምደወርቅ ከተማ አስተዳደር የተዋቀረችው 2013 ሐምሌ 1 ላይ ነው። እንግዲህ ከተዋቀረችበት ጊዜ ጀምሮ አሁን ሁለተኛ ዓመቷን እየያዘች ነው ያለችው። በሁለት ዓመት ውስጥ የመጀመሪያውና ትልቁ ነገር የተለያዩ ካናሎችን፣ ግሪን ኤሪያዎችን እና ደግሞ ከፍተኛ የሆነ የከተማው ስራ አጥ ከ50% በላይ ወጣት በከተማው የተለያዩ ሼዶችን በማዘጋጀት ወደ 90 ምናምን አካባቢ በበጀት ዓመቱ ደግሞ ወደ 15 አካባቢ ሼዶችን ጨምረን በየቦታው የነበሩ ወጣቶችን ከብድር ስርዓት ጋር አስተሳስረን የስራ እድል እንዲፈጠር የተደረገበትና በቀጣይ የከተማዋን ነዋሪዎች ተጠቃሚ ለማድረግ የአካባቢን ጸጋዎች መጠቀምና የከተማ ግብርና ስራዎችን ለመስራት ታቅዷል ብለዋል። አምደወርቅ ከተማ ሌላ ጸጋ ያላት ተራራ ብትሆንም ተራራዋን አልምቶ ወደ ውጤት ማምጣት የዚህ አመራር እና የዚህ ማህበረሰብ ትልቁ ድርሻ ነው የሚሆን። በተለይ ዘንድሮ ላይ ከአር ወደ ዳቦ የሚል ፕሮጀክት ይዘን አርገዲፋ የሚባለውን አካባቢ ቆሻሻ የነበረውን ቦታ አስለቅቀን አሁን ወደ 70 ምናምን ወጣቶችን በማደራጀት ካሽክሮፕ የሚባል ከእጅ ወደ አፍ ገበያን የማጥገብ ስራ ፕሮጀክት ጀምረናል።